ብሩኬሽ ጥላ ባላለሁ ሳሊ ነኝ አሁን የምትመለከቱት የራፋት ወይድ ጊዜ ነው በህይወቴ ያሳለፍኩት በጣም ከባድ ጊዜ ምለው መጀመሪያ ህመም ያጋጠመኝ ጊዜ ነበር እና ያ ጊዜ ደግሞ በጣም ወጣት የነበርኩበት ጊዜ ነበር እና እንደ ወጣትነት ብዙ ነገር የሚያምርበት ጊዜ ነው ጨዋታው አለ ከጓደኞቼ ጋር መዝናናቱ ብዙ የሚያዝናኑና የሚያስደስቱ ነገሮች ላይ መሳተፍ አይነት ስሜቶች ነበሩና ግን ያ ሁሉ ነገር ቆሞ በአንድ ጊዜ ምንም ባልታሰበ ጊዜ ሙሉ በሙሉ ያልጋ ቁራኛ የሆንኩ ጊዜ ያኔ ለእኔ ትልቁ ከባድ የህይወት ፈተና የነበረበት ጊዜ ነበር እና በህይወቴም ደግሞ በጣም ተስፋ የቆረጥኩበት ጊዜ ምክንያቱም ይሄ ቀን ይመጣል ብዬ መቼም ጠብቄ አላቅም ወይም ደግሞ እንደዚህ አይነት ህመም በህይወቴ ላይ ይከሰትብኛል ብዬ መቼም አስቤ በአይምሮዬም መጥቶ አያቅም ሁሌ በመልካም ጤንነት ውስጥ ብቻ እንደምጓዝ አድርጌ ነበረ ማስበው እና ህይወት ደግሞ የምትሰጠን ሁሌ ውጣ ውረድና እኛ ከምናስበው ወይም እኛ ከምናስበው መልካም ነገሮችን ብቻ ከማግኘት በላይም ደግሞ በውጣ ውረዶችም ልታስተምረ ትፈልጋለች ግን እኔ ያ ጊዜ ለእኔ በጣም ወጣትነትም ስለነበረ ይህም ሁኔታ ደግሞ በህይወቴ ላይ ደግሞ ለውጥ ይፈጥራለን ብዬ ስላልገመትኩ በተስፋ መቁረጥ ውስጥ ነበረ ራሴን ቀብሬው የነበረው እና ለእኔ ትልቁ ከባድ ጊዜ መጀመሪያ 17 ዓመት ከግማሽ አካባቢ በነበርኩበት ጊዜ የታመምኩ ጊዜ ነበረ ከነዚህ ሁሉ ደግሞ ከገባሁበት ችግሮች ለመውጣት ደግሞ እምነት ተስፋና ፍቅር በይበልጥ ረድተውኛል አግዘውኛል አሁን ላለሁበት ማንነት አብቅተውኛል እምነት ለእኔ ስለ ነገ መልካም እንዳስብ ብርታት የሚሆነኝ ኃይል ነው ብዬ ነው የማስበው እና በተለይም ደግሞ በታመምኩበት ጊዜ ለረጅም ጊዜያቶች በተስፋ መቁረጥ ውስጥ ነበር የነበርኩት በተለይ ለ9 ዓመታት ያህል በጣም በከፍተኛ የሆነ ተስፋ መቁረጥ ውስጥ ሁሌ ስነሳ ሞቴን እየተመኘው ዛሬ ለምን ራሴን በህይወት አገኘሁት እያልኩ እየተከፋው የምነሳባቸው ጊዜያቶች ነበሩ እና ግን እንደ አጋጣሚ ሆኖ በአንድ ጓደኛዬ ምክንያት ማህሌት ትባላለች በእሷ ምክንያት ጸበል የመግባቱ አጋጣሚ ተፈጠረልኝ እና እዛ ጸበል የመግባቱ አጋጣሚ ለእኔ ሲፈጠረልኝ በእምነት በኩል በጣም ደካማ የነበረው ስሜቴ በከፍተኛ ሁኔታ መልሶ እንዲያቆጠቁጥ የሆነበት ጊዜ ነበረ ለእኔ በተለይ በመንፈሳዊ ህይወቴ እንድበረታ ስለ ነገ ተስፋ እንዲኖረኝ ስለ ነገ መልካም እንዳስብ ይሄ ያጣኋቸውን ነገሮች ሁሉ ታግሼ ከጠበቅኩ በእምነት ከጠበቅኩ መልሼ ላገኛቸው እንደምችል ያወቅኩባቸው ጊዜያቶች ነበሩ እና እዛ በተለይ እዛ መንፈሳዊ ቦታ ላይ ጎርጎሮስ የሚባል መንፈሳዊ ቦታ ነበረ በጣም ደስ የሚል ጊዜያቶች ነበሩ ጸበል እንጠቀመቅ ነበር በየቀኑ ጸሎት ነበረ በቃ የተለያዩ መንፈስን የሚያድሱ እምነትን የሚያጠነክሩ በተለይ ደግሞ አብረውኝ የነበሩት ሰዎች በጣም ያበረቱኝ ነበረ እኔ ከዚህ በፊት በዛ አይነት ሁኔታ ውስጥ ስላላለፍኩ ከባድ የሚመስለኝን ነገሮች ሁሉ እየነገሩኝ ይሄ እንደዚህ ነው ይሄ እንደዚህ ማለፍ ትችላለህ ይሄን እንደዚህ ማድረግ ትችላለህ እያሉ እያበረቱኝ እንደ ጓደኛ ብዙ ጊዜ እዛ እንድሆን እንድጠነክር
ያለኝ እምነት የበለጠ ወደሚቀጥለው ደረጃ ሊያስፈነጥረኝ የሚችለውን እምነት ወደ ውስጤ ማስረጽ እንድችል ትልቅ ብርታት ሆኖኝ ነበር እና ያ ጊዜ ለኔ የእምነት ስንቅ የሰነኩበት ጊዜ ነው ብዬ ነው ማስበው በተለይ እቤት በነበርኩባቸው ጊዜ 9 አመታት ውስጥ በተስፋ መቁረጥ ውስጥ በነበርኩባቸው ጊዜያት ውስጥ በእምነት በኩል የነበረኝ ነገር ሙሉ በሙሉ ተሟጦ አልቆ ነበር እምነትን ደግሞ ልንገነባ የምንችለው መንፈሳዊ ማንነታችን የበለጠ ስናጠነክረው ነው መንፈሳዊ ይሄ ብዙ ጊዜ እኛ የሚታየን ዓለማዊ የሆኑ ወይም ደግሞ በእቃ ላይ የተመሰረቱ በመኪና ሊሆን ይችላል በቤት ሊሆን ይችላል ወይም በህንፃ ሊሆን ይችላል በመንገድ ሊሆን ይችላል ማንነታችንን የምንለካው በእነሱ ላይ ነው በእነሱ ላይ ተመስረተን ነው ህይወታችንን ደረጃ የምናወጣለት ግን ከዛ በላይ ደግሞ ቀድሚያ ይሄ መንፈሳዊ ማንነታችንን መገንባት ከቻለን እምነታችን በጣም ጠንካራ ነው የሚሆነው ያ ለሰው ልጅ ደግሞ ትልቁ ነገር እምነት ነው ብዬ አስባለሁ ምክንያቱም እምነት ካለን ተራራውን እንኳን ማንቀሳቀስ ትችላላችሁ ተብለናልና ይሄንን እምነት ግን ልንገነባ የምንችለው ማንነታችንን ወይም ለራሳችን ያለንን አመለካከት ከፍ በማድረግ ያንን ነገር ደግሞ ውስጣችን ባስገባ ነው ቁጥር ስለ ነገ ትልቅ ነገር ማሰብ እንጀምራለን ስለ ነገ ትልቅ ነገር ማሰብ ከጀመርን ደግሞ ህይወታችን በዛሬ ላይ ብቻ ሳይሆን በትናንትና በነገም ላይ የተመሰረተ ይሆናል ያ ማለት ደግሞ ትልቅ መሰረት ያለው ህንፃ ማለት ነው ወይም ደግሞ ትልቅ መሰረት ያለው ማንነት ማለት ነው ከሶስቱ አንዱ ከጎደለ ትናንት ዛሬና ነገ ያለን ከነዚህ ውስጥ አንዱ ከተጓደለ ህይወታችን ሙሉ ሊሆን አይችልም እና እነዚህን ሶስት መሰረታዊ ማንነቶቻችንን የትናንትናውን ማንነታችንን ልንክደው ወይም ልንቆርጠን ልንጠለው አንችልም የዛሬ ማንነታችንንም ደግሞ ልንሸሸው አንችልም የነገ የሚመጣውን ደግሞ ማንነታችንንም ደግሞ በጸጋ ለመቀበል ብቁ መሆን አለብን በመንፈሳችን ማለት ነው ምክንያቱም ነገ ምን ሊመጣብን እንደሚችል አናውቅም ዛሬ ደግሞ የተሰጠንን ነገር ደግሞ በጸጋ በቃ የሆነውን ሁሉ በህይወታችን ላይ የሆነውን ሁሉ ነገር በጸጋ ተቀብለን የትናንትና ደግሞ በህይወታችን ላይ ያለፉትን ነገሮች ደግሞ በቃ ልክ ትናንትና እንደሆኑብን እና ዛሬ ግን ሊሆኑብን ሊቀጥሉብን እንደማይችሉ አስበን ህይወታችንን በጸጋ እንድንንቀሳቀስ ያደርገናል እምነታችን ደግሞ የበለጠ በጠነከረ ቁጥር ይህንን ሶስቱን መሰረታዊ ነገሮች ጠብቀን ልንሄድባቸው የምንችለውን መንገዳችንን ያስተካክልልናል እና በኔ ህይወት ላይ እምነት ትልቁን አስተዋጽኦ ያደረገልኝ በዚሁ መልኩ ነው እምነት ያለው ሰው ተራራን ያንቀሳቅሳል ተብሏል እምነት ግን የሌለው ሰው ራሱንም ማንቀሳቀስ አይችልም ወደፊትም መራመድ አይችልም እና ባለን ማንኛውም አካላይም ሊሆን ይችላል አመለካከትም ሊሆን ይችላል ወይም የተለያዩ ነገሮች ሊሆን ይችላል ብቻ ባለን ነገር ተጠቅመን ህይወታችንን ልንቀይር የምንችልበት ነገሮች በዙሪያችን ማመቻቸት መቻል ነው ዋናው ነገር ህይወታችንን ለመቀየር ሩቅ መሄድ የለብንም ህይወታችንን ሊቀይሩ የሚችሉ ነገሮች ሁሉ ያሉት በአጠገባችን ነው በውስጣችን ነው ሩቅ ነገን አሻግረን ነገ ነው እኔ ህይወቴን ሊቀይር የሚችል ነገር የሚመጣው ብለን መጠበቅ የለብንም ህይወታችሁን ሊቀይር የሚችል ነገር ሁሉ ያለው ውስጣችሁ ነው ከውስጣችሁ ያንን ኃይል ለማውጣት ብቻ ጥረት አድርጉ መጀመሪያ ውስጣችሁ ያለውን ነገር ለማየት ጥረት አድርጉ
እኔ ሞከረው የሆነልኝም ነገር እሱ ነው በህይወቴ ላይም ያየሁት ምለው ትልቅ ለውጥ ከውስጥ የመጣ ለውጥ ነው ከውስጥ የመጣ ለውጥ ለዘጠኝ አመታቶች ራሴን እንድጠላ አድርጎኝ ነበር ምንም ለውጥም ላመጣ እንደማልችል እንዳስብ አድርጎኝ ነበር ግን ምንም አካላይ ለውጥ በላይ ላይ ሳይፈጠር አመለካከቴን ብቻ በመቀየር ይሄ ሁሉ ነገር በህይወቴ ላይ እንዲለወጥ እንድችል ሆኛለሁ ማለት በሰዋዊ አቅሜ ብቻ አይደለም በርግጥ እግዚአብሔርም በደንብ ረድቶኛል አግዞኛል ግን እነዛ ሁሉ ነገሮችም ደሞ እንዲሳኩ የኔም ደሞ መጣር የኔም ደሞ ስለነገ መልካም ማሰብ እንደገና ደሞ በእምነቴ ጠንካራ መሆን አሁን ላለሁበት ደረጃ አብቅቶኛል ላለሁ